ወሬን ለወሬኛ እኔ በማላውቀው ባልሆንኩት ማንነት ካልዋልኩበት ቦታ ሲያውሉኝ በስሜት እሷ ማለቴ ነች እንዳነች እያሉ ያለ ስም ስም ሰጥተው ሲጮሁ ቢውሉ እኔ ማለቴ ነኝ ብዬም አላስረዳ ወዳጄም ላይርቀኝ ጠላቴም ላይጎዳ ደግሞም ማንነቴን አውቃለሁ ጠንቅቄ ከምንም ሳልቆጥር የሰው ወሬ ንቄ መኖር እችላለሁ ከሰዎች ሸሽቼ እንደነሱ አልሆንም አላፍርም አውርቼ እውነቱ እስኪጋለጥ ሀቁ እስከሚወጣ አሉኝ በሚል ወሬኔ አልገባም ጣጣ ባልሆንኩት ማንነት ዘልዝለው ቢበሉኝ እውነቱ ሲጋለጥ እንደሚያፍሩ መኑኝ እኔ ግን ወሬ ለወሬኛ ለአውርቶ አደር ትቼ መኖር እችላለሁ ከሰዎች ሸሽቼ ከናውርቶ አደሮች ሲለዩ ቡጨቃ አይኖረኝ ጓደኛ አያሻኝም በቃ ወሬ ለወሬኛ ለአውርቶ አደር ትቼ መኖር እችላለሁ ከሰዎች ሸሽቼ ከናውርቶ አደሮች ሲለዩ ቡጨቃ አይኖረኝ ጓደኛ አይኖረኝ እኔ ሰው አያሻኝም በቃ አቦቶ